ሀይ ሀይ፣ ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትከተሉ ሁሉ በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ደግሞ ቆንጅዬ የሚጣፍጥ የቀይ ስር ሰላጣ አሰራር ይዤላችሁ መጥቻለሁ ማለት ነው። እንግዲህ ያው ወቅቱ የጾም ወቅት እንደመሆኑ መጠን ቆንጅዬ የሚጣፍጥና እንዲሁም ቀላል ምግብ ሰርተን እንመገባለን ማለት ነው። አዲስ ለሆናችሁ እንኳን በሰላም ወደዚህ ቻናል መጣችሁ እያልኩኝ፣ የቆያችሁ እንኳን በሰላም ቆያችሁ ስል ፍቅርና ሰላም በተሞላበት ነው ማለት ነው። እንግዲህ ያው በመግቢያ ላይ እንደምትመለከቱት የሚያምርና ቆንጅዬ የሰላጣ አሰራር ይዤ መጥቻለሁ ማለት ነው። ወደ አሰራሩ ከመግባት በፊት ይህንን የምግብ አሰራር ከወደዳችሁት ላይክ ማድረጋችሁን እንዳትረሱ፣ እንዲሁም ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ለምታበረታቱን በሙሉ ከልቤ ምስጋናዬን አቀርባለሁ ማለት ነው። አመሰግናለሁ። እንዲሁ ከወደዳችሁት ኮሜንት ላይ ሀሳባችሁን ግለጹልኝ ማለት ነው። ወደ አሰራሩ እንገባለን። ተከታተሉ። ይኸው ይዤ የመጣቸው የሚያስፈልጉኝ ግብአቶች እንደሚከተሉት ናቸው። እዚህ ጋር ታጥቦ ተቀቅሎ የተዘጋጀ ቀይ ስር አለኝ። እንዲሁም የተቀመመ ኪያር አለኝ ማለት ነው። በመቀጠል አዴት እንዲሁም ዘይት እና ጨው አዘጋጅቻለሁ ለመቀመሚያው ለማጣፈጫው ማለት ነው። ሽንኩርትና አንድ ሁለት ራስ ነጭ ሽንኩርት አዘጋጅቻለሁ። በመጀመሪያ ሽንኩርቴን በእንደዚህ አይነት መልኩ እልጣለሁ ማለት ነው። በመቀጠል ነጭ ሽንኩርቴን እልጥና አዘጋጃለሁ ማለት ነው። ቀጥለን እንግዲህ በእንደዚህ አይነት መልኩ መክተፍ የምትፈልጉ ካላችሁ መክተፍ ነው። በእንደዚህ አይነት መልክ ቢሆን የበለጠ ይመረጣል ማለት ነው። የተቀቀለውን ቀይ ስሬን በእንደዚህ አይነት መልኩ ፈቀፍቀዋለሁ ማለት ነው። ሁሉንም ያዘጋጀዎቸውን ቀይ ስሮች በእንደዚህ አይነት መልኩ ፈቅፍቅ ያዘጋጃለሁኝ ማለት ነው። ቀይ ስሩ በጣም ኦቨር ሆኖ ባይበስል ይመረጣል። በእንደዚህ አይነት መልኩ ቀይ ስሬን አድርጌ ከጨረስኩኝ በኋላ በመቀጠል የኪያሩን ደግሞ በእንደዚህ አይነት መልኩ ኪያሩንም አብሬ እፈቀፍቀዋለሁኝ ማለት ነው። ኪያሩን እና ቀይ ስሩን እንደዚህ አድርጌ ከጨረስኩኝ በኋላ በመቀጠል ወደ ማዘጋጅበት እቃ ላይ ገለብጣለሁ። በእንደዚህ አይነት መልኩ ካዘጋጀሁት በኋላ ያዘጋጁትን ሽንኩርት ከትፋለሁኝ ማለት ነው። ከፈለጋችሁ ሽንኩርቱን እሳት ላይ ለብ ለብ ማድረግ ትችላላችሁ። እንደየ ፍላጎታችሁ ይወስነዋል ማለት ነው። በመቀጠል ነጭ ሽንኩርቴንም በእንደዚያው በሽንኩርቱ ስታይል አድርጌ እከትፈዋለሁኝ ማለት ነው። በእንደዚህ አይነት መልኩ ሽንኩርቶቹን ከከተፍኩኝ በኋላ መጀመሪያ ከትፌ ያዘጋጀሁት ቀይ ስር ላይ እጨምርበታለሁኝ ማለት ነው። በእንደዚህ አይነት መልኩ አንድ ላይ አደርጋቸውና አዋህዳቸዋለሁ ማለት ነው።
ቀይሱሩና ሽንኩርቱ አንድ ላይ በደንብ አድርጎ እስኪዋሃድ ድረስ በደንብ አድርጎ መለወስ ያስፈልጋል ማለት ነው። በእንደዚህ አይነት መልኩ ቀይ ስሬን ከጨረስኩኝ በኋላ በመቀጠል ለቀይ ስሩ ማባያ የሚሆነውን ዳቦችንን ደግሞ በእንደዚህ አይነት መልኩ እናዘጋጃለን ማለት ነው። ዳቦችንን በእንደዚህ አይነት መልኩ ቆራርጠን በጣም በብዛት ከሆነ ሆኑን ውስጥ ብንከተው ይመረጣል። እኔ ግን በጣም ጥቂት ዳቦ ስለሆነ ያዘጋጀሁት በመጥበሻ ነው የሰራሁት ማለት ነው። መጥበሻዬን በእሳት ላይ እንደዚህ አግልዬ ዳቦዎቹን በመደርደር ከላይ ዘይት ኦሊቫ የኦሊቫ ኦይል ዘይት አድርጌ በላዩ ላይ የጦስኝን ነስንሻለሁኝ ማለት ነው። እንደዚህ አይነት መልኩ ከደረደርኩኝ በኋላ የኦሊቫ ኦይሉን በእንደዚህ አይነት መልኩ ትንሽዬ ከአናቱ ላይ ለስለስለስለስ እናደርግና የጦስኝ ቅጠል የደረቁን የጦስኝ ቅጠል እንነሰንስና ከላይም ከታችም እናበስለዋለን ማለት ነው። ትንሽ ቃስኪል ማለት ነው። ከላይም ከታችም በእንደዚህ አይነት መልኩ እንግዲህ ተከታታዮች ይህንን የምግብ አሰራር ከወደዳችሁ ላይክ ማድረጋችሁን እንዳትረሱ፣ እንዲሁም ሀሳባችሁን በኮሜንት ላይ ግለጹልኝ ስል ፍቅር በተሞላበት ነው። ከላይም ከታችን በእንደዚህ አይነት አድርገን እናበስለዋለን ማለት ነው። ሽታውን ልነግራችሁ አልችልም። በጣም ነው የሚጣፍጠው። ጾመኞች እንግዲህ እንደዚህ አይነት ቀለል ያለ ምግብ ብንመገብ የበለጠ ተመራጭ ይሆናል ማለት ነው። ለጤናችንም እንዲሁም ለጾሙም ያው ቀለል ያለ ነገር ብንመገብ ይመረጣል የሚል ሀሳብ አለኝ። እኔ እንግዲህ በእንደዚህ አይነት መልኩ ከላይም ከታችም አርጌ ዳቦዬን አብስየዋለሁኝ ማለት ነው። ቃህ እንዲል ነው ማብሰልም ባይባል። በመቀጠል እንግዲህ ቅድም ከትፍ የነበረውን ቀይ ስሬን እቀምመዋለሁ ማለት ነው። ጨውን በእንደዚህ አይነት መልክ መጀመሪያ ጨምራለሁ። በመቀጠል ዘይቱን እጨምራለሁ። ዘይቱን ከጨመርኩኝ በኋላ በመቀጠል አጅቱ ወይ አይዚክ ጨምሬ እንደዚሁ ቆንጆ አድርጌ አዋህደዋለሁ ማለት ነው። በእንደዚህ አይነት መልኩ ለውሼ ቆንጆ አድርጌ አዋህደዋለሁ። የአጅቱ እንደዚህ አይነት ሰላጣ በምንጠቀምበት ጊዜ የምግብ አፒታይታችንን ይከፍትልናል። በእንደዚህ አይነት መልኩ ለምግብነት ደርሷል ማለት ነው። በመቀጠል ቅድም ያደረኩትን ዳቦ በእንደዚህ አይነት መልክ አድርገን በቀላሉ ሰርተን መመገብ እንችላለን ማለት ነው።
ይህን የምግብ አሰራር ከወደዳችሁ ላይክ ማድረጋችሁን እንዳትረሱ። ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ለምታበረታቱን በሙሉ ከልብ አመሰግናለሁን። በሌላ የምግብ አሰራር እስከምንገናኝ ድረስ ቸርን ሰንብት እላለሁኝ። መልካም የጾም ጊዜ ይሁንላችሁ። ውድ ቤተሰቦቼ አመሰግናለሁ። ቻው ቻው።